ውድ የቲቪ ቤተሰቦች፣ ሰሚ የሚሹ ድምጾች ዛሬ የሚጮዋሉ። ስለ ፍትህ፣ ስለ እውነት የኢትዮጵያ ቃለ ሕይወት ቤተክርስቲያን ላለፉት 35 ዓመታት ይዛ የቆየችውን ህጋዊ ይዞታዋን ህገወጥ በሆነ መንገድ ተነጥቃ በአሁኑ ሰዓት ከፍተኛ ችግር ውስጥ ትገኛለች። ጉዳዩ በፍርድ ቤት የተያዘ ነው። ተጨማሪ ይዞታዎችን ደግሞ ለመውሰድ እንቅስቃሴዎች እንዳሉ የሚሰማበት ሂደት አለ እና አሁን ባለፈው ጊዜ ተጀምሮ የነበረው ከፍተኛ የሚዲያ እንቅስቃሴ ተቀጣጥሎ የነበረው ጭነት ፈጥሮ የነበረው ብዙ ወገኖችን ወደ ቁጭት ከቶ የነበረው የቤተ ክርስቲያንን እውነት በማውጣት ፍትህ እንዲገኝ ሲጮሁ የነበሩ ድምፆች እያረመሙ ይገኛሉ። ቀስ በቀስ ነገሮች እየተቀዛቀዙ ይገኛሉ። ህይወት ቴሌቪዥን ዛሬም ጥሪ አለው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ላለፉት 96 ዓመታት ወንጌልን ስትሰራ ማህበረሰቡን ስታገለግል በሁለንተናዊ አገልግሎት ላይ ተሳትፋ የቆየች ቤተ ክርስቲያን እንደመሆኗ ለኢትዮጵያና ለኢትዮጵያውያን ካበረከተችው አስተዋጽኦ አንጻር ይህ አይገባትም። ዛሬም ቤተ ክርስቲያን ፍትህ ትሻለች። ስለዚህ ጥሪያችን ባለፈው ከላይ እስከታች ከሹም እስከ ምንዝር የተደረገው የሚዲያ እንቅስቃሴ ተጠናክሮ እንዲቀጥል ጥሪ እናቀርባለን። ቤተ ክርስቲያን በፍርድ ቤት ቀጠሮ ላይ ነች። እውነት ደግሞ ደጋፊዎችን ትሻለች። እውነት ፍትህ ትግልን ይሻል እና በሰላማዊ መንገድ ትግላችንን እንድንቀጥል ዩቲዩበርስ፣ ቲክቶከርስ፣ በተለያዩ ማህበራዊ ሚዲያዎች ላይ የተሰማራችሁ ወጣቶች፣ የተለያዩ አብያተ ክርስቲያናት ወንጌላውያን አማኞች የሆናችሁም ያልሆናችሁም ስለ ፍትህ፣ ስለ እውነት ድምፃችሁን ማሰማት የምትፈልጉ ጊዜው አሁን ነው። ጥሪያችንን እናስተላልፋለን። እባካችሁ የተቀዛቀዘው ነገር እንዲነሳሳ አሁንም ደግሞ እንደ ትናንቱ አብረን በጋራ በመጮህ ለቤተ ክርስቲያን የተቀማችውን ጩኸቷን እንድናስመልስላት ጥሪ እናስተላልፋለን። ጊዜው አሁን ነው። በጋራ ስንጮህ እንደመጣለን። መልእክታችን ይህ ነው። እንደሚታወቀው የኩሪፍቱ ጉዳይ በፍርድ ቤት ተይዞ እስካሁን ውሳኔ ያላገኘ ጉዳይ እንደሆነ ይታወቃል። የኢትዮጵያ ቃለ ሕይወት ቤተክርስቲያንም ባላት መዋቅሮች ሁሉ የምትችለውን ሁሉ እያደረገች ሁኔታውን እየተከታተለች ትገኛለች። እስካሁን ትክክለኛ የሆነ ውሳኔ ሳይሰጥ እልባት ሳያገኝ እንደቆየ ስለሚታወቅ ከዚህ በፊት ያስተጋቡ የነበሩ ሚዲያዎች በሙሉ አሁን ግን የመቀዛቀስ ሁኔታ ስለሚታይ ስለ ኩሪፍቱ ዝም አልልም የሚሉ እንቅስቃሴዎች አሁንም ተጠናክሮ እንዲቀጥሉ ልንጠይቅ እንወዳለን። ምክንያቱም ይሄ ንብረት የኢትዮጵያ ሕዝብ ንብረት ነው። የወንጌላን አማኞች ህብረት ንብረት ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረት ነው። ሁላችን የምንጠቀምበት ንብረት ስለሆነ ሁሉም የሚመለከታቸው አካላት ይሄ ጉዳይ መልስ አግኝቶ በአንድነት በህብረት ተሰባስበን እግዚአብሔርን እስከምናመሰግን ድረስ ጸሎቱም እንቅስቃሴውም ቅስቀሳውም ሁሉ እንዲቀጥል በጌታ ፍቅር ላሳስብ እወዳለሁ። አመሰግናለሁ። ባለፈው የነበረው እንቅስቃሴ በጣም ጥሩ ነበር። ሁሉም ሰው ድምፁን እያሰማ ነበርና አሁን ላይ ደግሞ ሁሉም ሰው ዝም ያለ ይመስላል። ምንም የሚንቀሳቀስ ነገር የለም። አብያተ ክርስቲያናት፣ ሁሉም እምነት ተቋም፣ ማንኛውም ዝም ልል አይገባም። ምንም ደግሞ ነገሩ ያለቀ አይነት አስመስሎ ሰው ሁሉም ዝም ብሏል። ዝም ልል ደግሞ አይገባም። ሁላችንም መንቀሳቀስ አለብን። ጉዳዩ ደግሞ ፍርድ ቤት እጅ ተይዞ ያለ ነገር ስለሆነ ያላለቀ ነገር ነው። ሁላችንም ዝም ልንል አይገባም። እንደገና በደንብ መጮህ አለብን። መጮህ ነው ያለብን እና ያው ስለ ኩሪፍቱ የሚታወቅ ነው። ይሄን ነገር ደግሞ በደንብ ህዝቡ መጮህ አለበት። እያንዳንዱ ሚዲያም ደግሞ ህዝቡን ከፍ አድርጎ ማስደመጥ አለበት። ዝም መባል የለበትም እና ተቀዛቀዝን፣ መቀዛቀዝ የለብንም። ሁላችንም መጮህ አለብን። አብያተ ክርስቲያናትን ይመለከታል። የአንድ የቃለ ሕይወት ብቻ አይደለም፣ ሁላችንም የሚመለከት ነው። ነግ በነ ብለን ሁላችንም ድምፃችንን ማሰማት አለብን። አመሰግናለሁ። ስሜ ጌታሁን ታዲዮስ አደጎ ይባላለሁ። የማገለግለው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤት በስነ መለኮት መምሪያ የመጽሐፍ ቅዱስ ተቋማት አስተባባሪ ነኝ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላለፉት 35 ዓመታት ከፍተኛ አገልግሎት በመስጠት ላይ ያለ ማዕከል ነው። ይህ ማዕከል ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብቻ ሳይሆን ለወንጌላውያን አብያተ ክርስቲያናት በሙሉ ማዕከል ሆኖ የጸሎት ቦታ ሆኖ የሁለንተናዊ አገልግሎት ማስኬጃ ቦታ ሆኖ
ማዕከል ሆኖ ያገለገለ የቆየ ማዕከል ነው። ባለፉት አመታት በርካታ ስራዎች በዚያ ስፍራ ተሰርተዋል። ወላጆቻቸውን በተለያየ ግዳት ያጡ ልጆች አድገው ለወግና ማዕረግ የበቁበት ነው። ለአካባቢው ማህበረሰብ ደግሞ ሁለንተናዊ የልማትና የስራ ትምህርቶችን በመስጠት ተግባራዊ ነገር በማድረግ በአካባቢው ከፍተኛ ለውጥ እንዲመጣ ያደረገ ነው። ይህ ማዕከል ለቃሊዮት ብቻ ሳይሆን ለሁላችንም፣ ለሁሉም አብያተ ክርስቲያናት፣ ለወንጌላውያን አብያተ ክርስቲያናት ሁሉ ማዕከል ሆኖ እያገለገለ የቆየ ማዕከል ነው። በዚህ ማዕከል ላይ ሁለንተናዊ ስራ ይሰራል። የመንፈሳዊ አገልግሎቶች፣ መንፈሳዊ ስራዎች ይሰራሉ። እኛ ለምንሰራው አሁን እየሰራን ላለነው ለኢትዮጵያ ቃሊዮት ቤተክርስቲያን መጽሐፍ ቅዱስ ተቋማት እንደ መነሻ ማዕከል መውሰድ እንችላለን። ስልጠናዎችን በማካሄድ ምክክሮችን በማካሄድ የአመት እቅድ በማካሄድ በማዘጋጀት ረገድ እንዲሁም ደግሞ የጸሎት የተለያዩ ምክክሮችን የተለያዩ ትልልቅ ስብሰባዎችን የቃሊዮት ቤተክርስቲያንን የምናደርግባቸው ትልቅ ስራ የሚሰራበት ማዕከል እንደሆነ ይህንን ለመግለጽ እፈልጋለሁ። ሌላው በዚህ ካለፈው ዓመት ጀምሮ በተፈጠረው በዚህ ጉዳይ ላይ ላለፉት ከ30 በላይ ዓመታት በቃሊዮት ቤተክርስቲያን የቆየው ንብረትነቱ ሁሉ ለቃሊዮት ቤተክርስቲያን በህጋዊ መንገድ ከመንግስት ታልፎ የተሰጠው ባልታወቀ ምክንያት የተወሰነ መሬት ተቆርሶ ለግለሰብ ለመስጠት በተደረገው እንቅስቃሴ በወንጌላውያን አማኞች ዘንድ ከፍተኛ የተቃውሞ ድምፅ ተሰምቷል። የቃሊዮት ቤተክርስቲያን እስከ አጥቢያ ቤተክርስቲያን ድረስ ያሉ ምዕመናን በሙሉ ይሄ መሆን የለበትም፣ ፍትህ ለቃሊዮት በማለት እኛ እስከ አጥቢያ ቤተክርስቲያን ድረስ እስከ ተቋማት ድረስ እስከ እያንዳንዱ አካባቢ እስከ ዞን እስከ ወረዳ እስከ ቀበሌ ድረስ ባሉ በእኛ መዋቅሮች ላይ ስናገለግል ፍትህ ለቃሊዮት በሚል በከባድ ስሜት ነው ህዝቡ እየገለጸ ያለው። ህዝቡ የሚያስከፍለውን የትኛውንም መስዋዕትነት ለመክፈል ዝግጁ እንደሆነ እኛ ለስራችን ለአገልግሎታችን በምንሄድበት ስፍራ ሁሉ ይህንን ይገልጻል። ይህ ደግሞ በአገሪቱ ካለው ከ35 ሚሊዮን የማያንሱ ተጠቃሚ የሆኑ የወንጌላውያን አብያተ ክርስቲያናት ምዕመናን የሚጠቀሙበት ስለሆነ ይህንን መንግስት ይህንን በማወቅ ስፍራ በመስጠት ከፍተኛ የመንግስት አካላት ጣልቃ ገብተው ይሄ ነገር መስመር እንዲይዝ ማድረግ እንዳለባቸው ሁሉም ህዝብ ያሳስባል። እንደ ግለሰብም ያሳስባል፣ እንደ ቃሊዮት ቤተክርስቲያን አባላት ያሳስባል፣ እንደ ወንጌላውያን ቤተክርስቲያናት ምዕመናንም ያሳስባልና ፍትህ ለዚች ቤተክርስቲያን፣ ፍትህ ለኢትዮጵያ ቃሊዮት ቤተክርስቲያን ማዕከል እንዲሆን ይህንን መልእክት ለማስተላለፍ እፈልጋለሁ። ከዚሁ ጋር ደግሞ እንደ አማኞች ሁላችንም መጸለይ አለብን። እግዚአብሔር ነው ይህንን ማዕከል የሰጠን፣ እግዚአብሔር የሰጠን መንግስት ነው ይህንን ማዕከል የሰጠን። ያ የሰጠው አካል ደግሞ ይህንን መልሶ ለመውሰድ የሚሄድበት መንገድ በምዕመናን ዘንድ ከፍተኛ ቅሬታ ፈጥሯል። ስለዚህ ይሄ ነገር መስመር ይዞ ሰላም እንዲሆን ህዝቡ ደግሞ ከቤተ ክርስቲያን መሪዎችና አገልጋዮች ጋር በጸሎት እንዲተጋ ለሀገራችንም ሰላም እንዲሆን ለቤተ ክርስቲያናችን ሰላም እንዲሆን ከዚያም ለወንጌላውያን አብያተ ክርስቲያናት ሁሉ እያንዳንዱ ማዕከል እንዲለማ የተሻለ ስራ ከዚህ በኋላ ኦልሬዲ ስራ ተጀምሯል፣ እየተሰራ ነው ያለው። ግን የተሻለ ስራ ለመስራት በጸሎትም በሁሉም ከጎናችን አብራችሁ እንድትሆኑ በሀገራችን ላሉ ለወንጌላውያን አማኞች ሁሉ ይህንን መልእክት አስተላልፋለሁ። አሁን ያለው ሁኔታ በአስቸኳይ ፍትህ ተሰጥቶ ሰላም እንዲሆን፣ ካልሆነ በእኛ ህዝብና በሌላ በመንግስት መካከል ሰላም ላይሆን ሁሉ ይችላልና፣ ስለዚህ በዚህ ጉዳይ ላይ መንግስት ጣልቃ ገብቶ በአስቸኳይ መፍትሄ እንዲፈልግ በታላቅ ትህትና ይህንን እንጠይቃለን። የኢትዮጵያ ቃሊዮት ቤተክርስቲያን ከኢትዮጵያ መንግስት ጋር አብራ ሁለንተና አገልግሎት የምታገለግል የምትሰራ ቤተክርስቲያን ናትና ፍትህ
ለቃሌዎት ፍቲ ለወንጌላውያን አብያተ ክርስቲያናት ፍቲ ለኩርፍቱ ማይከል እንዲሆን ይህንን በትህትና እናቀርባለን። እግዚአብሔር ይስጥልን። ዛሬ እዚህ የቆምኩት ለኩርፍቱ ፍቲ ፈልጋን ነው። እኔ እንደ አንድ ቃሌዎት ቤተ ክርስቲያን አባልና አገልጋይ እንደ ደቡብ ምስራቅ አዲስ አበባና አካባቢ አጥቢያ ህብረት እንደ ቢሮ አገልጋይ ኩርፍቱ የኢትዮጵያ ቃለ ህይወትና የ35 ሚሊዮን ህዝብ ስለሆነ ፍቲ እንፈልጋለን። መንግስት ፍቲ እንድሰጥ እንፈልጋለን። በመንግስትና በህዝብ በሃይማኖትና በፖለቲካ ችግር ለመፍጠር የሚደረጋውን አላስፈላጊ ነገር እንቃወማለን። እንፈልጋለን ፍቲ፣ ፍቲ ይሰጠን። ኩርፍቱ የቃለ ህይወት ነው። የኩርፍቱ ጉዳይ እንግዲህ አንድ ወቅት በጣም ድምጻችንን ያሰማን በብዙ ነገር እየተሳተፈን ነበር። አሁን ግን ትንሽ የመቀዛቀዝ ሁኔታ ይታያል። እንግዲህ ፍትህ እስከናገኝ ድረስ እግዚአብሔር ወደዚህ ደግሞ ፍቱን እስኪመለስልን ድረስ በጸሎትም በድምጽም ይሄ ነገር አንድ ነገር ላይ እስኪደርስልን ድረስ ማህበራዊ ሚዲያዎች እየገባን ምን የት ቦታ እንደደረሰ እያየን ድምጻችንን መቀጠል አለብን፣ ማረፍ የለብንም። ይሄን ነገር እግዚአብሔር አሳልፎ እስኪሰጠን ፍትህ እስከናገኝ ድረስ መቀጠል መተኛት የለብንም። ሁሉ ጊዜ በጸሎትም ሆነ በድምጽ በማሰማትም ቢሆን ይሄንንም ጉዳይ መንግስት እንዲያይልን ደግሞ እንፈልጋለን። እንግዲህ ሁላችሁም የእምነት ተቋማቶች የአብያተ ክርስቲያናቶች የሁላችንም ጉዳይ ስለሆነ ሁላችንም ተባብረን ድምጻችንን ማሰማት አለብን። ስለ ኩርፍቱ ዝም አንልም። አሁን በፊት በጣም ብዙ ድምጻችን እየወጣ እየተሰማ ነበር። አሁን የመቀዛቀዝ ሁኔታ ይታያል፣ ግን መቀዝቀዝ የለበትም። እግዚአብሔርና መንግስት ፍትህ እስከሚሰጠን ድረስ በጸሎትና እንዲሁም ድምጻችንን በማሰማት ወደፊት መቀጠል አለብን። የኩርፍቱ ነገር አባቶቻችን ያስቀመጡልን እርስት ነው። ስለዚህ እግዚአብሔር መልስን እስከሚመልስልን በጸሎት እንዲሁም ደግሞ ድምጻችንን በማሰማት ሁላችን ነገ ምን እንደሚሆን አናውቅም። ስለዚህ ዛሬ ድምጻችንን ልናሰማ ይገባል። ዝም አንልም። ስለ ኩርፍቱ አብዲ አህመድ ጀደማ አስማኖ ጀዳ ያከናፉ ዋይ ኩርፍቱ ዳ የሮ ተቆ ባዬ ኦኤጅራ ገሩማ ዋንተ ቀበናውኒ ወልዶትን ሁንዱምቱ ዋይ ቀበናን ፍጆቻ ከናፍ እጃ ከናፉ ሶሶቾኔ ሞትማን ኦሮሚያቲስ ወልዶኒ ክርስቲያናቲስ ገሩ ወኖ ጀቹ ቀምና ከናፉ አዬ እና ካኑ ዋቀኙን ከደና ከናፉ እጀጀባኔ ዋይ ኩርፍቱዳ እትፉፉ ቀምና ገለቶማ። እንደምታወቀው የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩርፍቱ ማዕከል በኩርፍቱ ከተማ አስተዳደር በኃይል ተነጥቆ ለግለሰብ ተሰጥቶ እንደነበር ይታወቃል። ይሄ ጉዳይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን የኢትዮጵያ አብያተ ክርስቲያናት ጉዳይ የሁሉም ጉዳይ ሆኖ እንደቆየ ይታወቃል። አሁን ጉዳዩ በፍርድ ቤት ተይዞ ባለበት ሁኔታ ውስጥ ከዚህ በፊት በተቻለ መጠን በሚዲያዎች በፌስቡክ፣ በቲክቶክ፣ በዩቲዩብ በተለያዩ ማህበራዊ ሚዲያ ላይ እንቅስቃሴ ሲደረግ ቆይቷል። አሁንም ፍቲ አላገኘንም። አሁን ደግሞ ሲታይ ተቀዛቅዞ ነውና ያለው ቅዱሳን የአብያተ ክርስቲያናት 35 ሚሊዮን ህዝብ በዚህ ጉዳይ ላይ ከመቼውም ይልቅ በትኩረት በሚዲያ ላይ እንቅስቃሴ እንድታደርጉ ጉዳዩን እንዳታቀዛቅዙ አደራ እንላለን። አመሰግናለሁ።